የኢትዮጵያ የባህር በር ጥያቄና ዓለም አቀፍ ህጎች ዘጠና ከመቶ የሚሆነው በዓለም ላይ የሚደረገው ንግድ በባህር የሚተላለፍ ነው የባህር ጉዞ በጣም ርካሽና ዝቅተኛ ስጋት ያለው መሆኑ ለንግድ ወሳኝ ያደርገዋል ባህር ለኢኮኖሚ ለወታደራዊ አቅምና ለጸጥታ መረጋገጥም ወሳኝ ሚና ከዚህ ባለፈ እነዚህ የውሃ አካላት በአሳ በነዳጅና ማዕድናት የመሳሰሉ የተፈጥሮ ሀብቶች የበለጸጉም ናቸው የባህር በር መኖር በጸጥታና ደህንነት ላይ ያለው ትልቅ ሚና በጦርነት ጊዜ በዋናነት ይስተዋላል የባህር በር ያላቸው ሀገራት ባላንጣ የሆኑባቸው መንግስታትን ይገዳደሩበታል ወደ በመከልከልም እንዳሻቸው ከፍ ዝቅ ያደርጓቸዋል በታሪክ የዚህ ሁነኛ ምሳሌዎች የሚሆኑት የጥንታዊቷ አቴንስ እንዲሁም ጀርመን በአንደኛና ሁለተኛ የዓለም ጦርነት ወቅት ናቸው ስፓርታና ቶሮንቶስ የተባሉ ከተሞች ተባብረው ጥንታዊቷ አቴንስን በባህርና በመሬት ምንም አይነት አቅርቦት እንዳታገኝ አድርገዋት ነበር የአቴንስ ኢኮኖሚና ህልውና በወጪ ንግድና ከውጭ በምታስገባው ስንዴ ላይ የተመሰረተ ስለነበረ የባህር በሩ ሲዘጋባት አቴንስ በረሃብ ተዳክማ ተሸንፋለች ጀርመን በአንደኛና በሁለተኛው የዓለም ጦርነት ወቅት ወደ አትላንቲክ ውቅያኖስ ወደ ሜዲትራኒያን እንዲሁም ወደ ጥቁር ባህር መውጫ በር እንዳታገኝ በእንግሊዝ በአሜሪካና በሶቪየት ህብረት ተዘግታ ቆይታለች ይህ የባህር መውጫ መዘጋትም በጀርመን ላይ ከፍተኛ ጉዳት አድርሷል ሀገራት ሰፊ የባህር በር ሲኖራቸው ለወረራና ለባህር ከበባ ማለትም ናቫል ብሎኬድ አስቸጋሪ ስለሆኑ ሀያላን ሀገራት እንደሚሆኑ ይገመታል ፒተር እና ጆን መርሽመር የተባሉ አሜሪካውያን ታዋቂ ምሁራን አሜሪካ ሀያል የሆነችበትን ምክንያት ሲያብራሩ በአትላንቲክና በፓሲፊክ ውቅያኖሶች የተከበበች ስለሆነች ምንም የውጭ ስጋት ስለሌለባት ነው ይላሉ ለዚህም ነው የባህር ብር ተጠቃሚነት ጉዳይ አንገብጋቢ የሚሆነው ይበልጡኑ ደግሞ እንደ ኢትዮጵያ ላሉ ከባህር ጋር ግንኙነት ለሌላቸው ሀገራት ከ1983 ዓ ም ጀምሮ ከኤርትራ ጋር በመፋታቷ የባህር በር አልባ የሆነችው ኢትዮጵያ የባህር በር ጉዳይም በተመለከተ በቅርቡ በጠቅላይ ሚኒስትር አብይ አህመድ የተገለጸው አቋሟ አነጋጋሪነቱ ቢቀጥልም በአንድ በኩል ማንኛውንም አማራጭ በሌላ በኩል ደግሞ የህግ ማዕቀፎችን ተከትሎ ብቻ የሚሉ ሁለት የሚጣረሱ አስተያየቶች በስፋት እየተሰነዘሩ ነው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀይ ባህር አሊያም በህንድ ውቅያኖስ በኩል የባህር በር ተጠቃሚ መሆን እንደሚያስፈልጋት አጽንኦት ሰጥተዋል የጎረቤት ሀገራትም በጉዳዩ ላይ እንዲደራደሩ በይፋ ጥሪ አቅርበዋል ይህን ተከትሎም የባህር በር አስፈላጊነት በተለይ በመንግስት ሚዲያዎችና በመንግስት ባለስልጣናት በስፋት እየተነሳ ነው ዓለም አቀፍ ህጎችም ለኢትዮጵያ የባህር በር መብት እንደሚሰጡ የሚናገሩም ጥቂት አይደሉም የኢትዮጵያን የባህር በር ጥያቄና የዓለም አቀፍ ህግን አስመልክቶ የኢትዮጵያ መንግስት ባቀረበው የይገባኛል ጥያቄዎች ውስጥ አራት ዋነኛ ሙግቶች ይሰማሉ አንደኛው ኢትዮጵያ የራሷ የባህር በር እንደሚያስፈልጋት ይህም በዓለም አቀፍ ህግ መረጋገጥ እንደሚችል መገለጹ ነው ሁለተኛው ደግሞ የባህር ሀብት አጠቃቀምን የተመለከተ ሲሆን በዓለም አቀፍ ህግ መሰረት ኢትዮጵያ እንደ አሳ የመሳሰሉ የባህር የተፈጥሮ ሀብቶችን በእኩል የመጠቀም መብት እንዳላት የሚገልጹ ናቸው በሶስተኛው ሙግትም ዓለም አቀፍ ህግ የባህር በር የሌላት ኢትዮጵያ የባህር በር ባላቸው ሀገራት በኩል እቃዎች ወደ ውጭ የመላክና ከውጭ ወደ ሀገር ውስጥ የማጓጓዝ መብት እንደሚሰጥ የሚያነሳ ሲሆን በአራተኛው ሀሳብም ኢትዮጵያ የባህር በር ባይኖራትም መርከቦቿን በዓለም አቀፍ ባህር በነፃነት የማንቀሳቀስ መብት እንዳላት በመግለጽ የሚሞግቱ ናቸው የ1982 የተባበሩት መንግስታት የባህር ህግ ስምምነት ደግሞ ለነዚህ ሞግቶች እንደ ዋነኛ ማስረጃነት ይጠቀሳል ኢትዮጵያ የባህር በር የሌላት ሀገር እንደመሆኗ መጠን ወደ ውጭ ለመላክና ወደ ሀገር ውስጥ ለማጓጓዝ በጎረቤት ሀገራት ላይ ጥገኛ ናት እንደ አውሮፓውያን አጣጠር በ1929 ኢትዮጵያና ኢጣሊያ ኢትዮጵያ የአሰብ ወደብን እንድትጠቀምና አሰብን ከደሴ ጋር የሚያገናኘውን መንገድ ለመስራት ስምምነት ተፈራርመው ነበር እንደ አውሮፓውያን አቆጣጠር ከ1991 ጀምሮ በ1998 እንደ አውሮፓውያን አቆጣጠር የኢትዮጵያና የኤርትራ የድንበር ጦርነት እስከሚጀመርበት ጊዜ ድረስም ኢትዮጵያ እቃዎችን ለማስመጣትና ለማስወጣት በኤርትራ በኩል የምጽዋና የአሰብ ወደቦችን ትጠቀም ነበር ይሁን እንጂ በአሁን ወቅት ኢትዮጵያ የውጭ ገቢ ንግዷን በዋነኛነት በጅቡቲ ወደብ የምታከናውን ሲሆን የሶማሌላንድ ና የሱዳን ወደቦችንም እንደ አስፈላጊነቱ ትጠቀማለች በኢትዮጵያ በኤርትራ መካከል እንደ አውሮፓውያን አጣጠር በ 1998 ጦርነት ከተከሰተ ወዲህ በሁለቱ ሀገራት ስምምነት መሠረት የአልጀርስ ውል ተፈርሟል በስምምነቱም ዓለም አቀፉ ፍርድ ቤት በኢትዮጵያ በኤርትራ መካከል ያለውን ወሰን ኡም ከተባለው አካባቢ እስከ ቡሬ ድረስ በግልጽ አስቀምጧል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም የኢትዮጵያ መንግስት እንደ አውሮፓውያን አጣጠር በ2018 የአልጀርሱን ውል ሙሉ በሙሉ እንደተቀበለው በድጋሚ አስታውቋል ከኢትዮጵያ የባህር በር ፍላጎት ጋር ተያይዞ ቅድም ያነሳናቸውን ዋነኛ ሙግቶች ከዓለም አቀፍ ህግ አንጻር እንመልከታቸው ከባህርና ውቅያኖስ ጋር የተያያዙ ጉዳዮችን የባህር በር ጉዳዮችን የመርከብ መብት ጉዳዮችን የባህርን የተፈጥሮ ሀብቶችና ተያያዥ ይገባኛል ጥያቄዎች እንዲሁም የባህር ዳርቻን የሚመለከቱ ጉዳዮችን የሚያስተዳድር ዓለም አቀፍ የባህር ህግ የተሰኘ አለ። የዓለም አቀፍ የውሃ ወይም የባህር ሕጎች ወደ ባህር በነፃነት የመግባት መርህና በግዛት ሉዓላዊነት መርህ መካከል ሚዛናዊነትን የጠበቁ ናቸው ተብሎ ይታመናል በአንድ በኩል ሀገራት በተለይ የባህር በር የሌላቸው ወደ ባህር የማለፍና በነፃ የመጓዝ መብት ይሰጣቸዋል በሌላ በኩል ደግሞ መተላለፊያ የሆኑ ወይም የባህር ድንበር ያላቸው ሀገራት በግዛታቸው ላይ የሉዓላዊነት መብት አላቸው የዚህ የባህር ሕግ ዋነኛ ግብአቶች በሀገራት መካከል የተደረጉ የዚህ የባህር ህግ ዋነኛ ግብአቶች ደግሞ በሀገራት መካከል የተደረጉ ዓለም አቀፍ ውሳኔዎችና ስምምነቶች ናቸው ለዓለም አቀፍ የባህር ህግ መሰረትና ምንጭ ከሆኑ ዋና ዋና ዓለም አቀፍ ስምምነቶች መካከልም የ1815 የቬና ኮንግረስ አንዱ ነው ይህ ስምምነት በጊዜው በአውሮፓ ሀያላም በነበሩት ኦስትሪያ ብሪታንያ ሩሲያ ፕሩሽያ ወይም ጀርመን እና ፈረንሳይ እንዲሁም ሌሎች የአውሮፓ ሀገራት መካከል የተፈረመ ነው የቬና ኮንግረስ በአውሮፓ ወንዞች በተለይ ራይን ና ዳንዩብ የተባሉት ወንዞች ለጉዞ ነፃ እንዲሆኑ ደንግጓል የራይን ወንዝ ከስዊዘርላንድ ተነስቶ ሊሽተንስታይን ኦስትሪያ ጀርመን ፈረንሳይና ና ኔዘርላንድ ስን አቆራርጦ ወደ ሰሜናዊ ባህር የሚፈስ ነው ወንዝ ደግሞ ጀርመን ኦስትሪያ ስሎቫኪያ ሃንጋሪ ክሮሺያ ሰርቢያ ቡልጋሪያ ሮማንያ ሞልዶቫ ና ዩክሬንን የሚያገናኝ ነው ራይንና ዳኒሁብ ለመርከብ ጉዞና ለንግድ ወሳኝ ጠቀሜታ ያላቸው ወንዞችም ናቸው የቬና ኮንግረስ ለ19ኛው ክፍለ ዘመን ባህርና የባህር ጉዞ በተመለከተ ለተደረጉ ስምምነቶች ሁሉ የ1868 የማንሃይም ስምምነትም በቀድሞ የጀርመን ግዛቶች እንዲሁም በፈረንሳይና ኔዘርላንድስ መካከል እንደ አውሮፓውያን አቆጣጠር በ1868 የተፈረመ ሲሆን የራይን ወንዝ የመርከቦች ጉዞ ለሁሉም ነፃ እንዲሆን የተስማሙበት ነው እንደ አውሮፓውያን አቆጣጠር በ1921 የተፈረመው የባርሴሎና የትራንዚት ስምምነትም ሀገራት በሌሎች ሀገራት ሉዓላዊ ግዛት ላይ እቃዎችን እንዲያጓጉዙ መብት የሚሰጥ ነበር ስምምነቱ መንግስታት ለሥራ ማስኬጃ ወይም የትራንዚት አገልግሎት ለመስጠት ከሚያወጧቸው ወጪዎች በስተቀር ክፍያ እንዳይጠየቁም ይከለክላል በ1958 እንደ አውሮፓውያን አጣጠር የተባበሩት መንግስታት ጠቅላላ ጉባኤ የባሕር ሕግ ለማርቀቅ ኮንፈረንስ እንዲደረግ ወስኖ የመጀመሪያው የባህር ሕግ ኮንፈረንስ በጄኔቭ ስዊዘርላንድ ተካሂዷል በኮንፈረንሱ በተደረጉ ድርድሮች በተባበሩት መንግስታት አባል ሀገራት መካከል እንደ አውሮፓውያኑ አቆጣጠር በ1958 የተፈረመው አራት ስምምነቶችም ጸድቀዋል እነዚህ ስምምነቶችም የባህር ሉዓላዊነትና የአጎራባች ዞን ስምምነት ጥልቀት ስለሌላቸው አህጉራዊ የባህር ዳርቻዎች ስምምነት የዓለም አቀፍ ባህሮች ስምምነት ስላሳ ማጥመድ ና በዓለም አቀፍ ባህሮች ስለሚገኙ የተፈጥሮ ሀብቶች ጥበቃ ስምምነት በመባል ይታወቃሉ እነዚህ ስምምነቶች በአባል ሀገራቱ ተቀባይነት ካገኙ በኋላ ከ1964 እንደ አውሮፓውያኑ አጣጠር ጀምሮ በተግባር ላይ ይገኛሉ የስምምነቶቹን ይዘት መመልከት የኢትዮጵያን ነባራዊ ጥያቄ ለማሰላሰል የሚያግዝ ነውና እንመልከተው የመጀመሪያው የባህር ሉዓላዊነትና የአጎራባሽ ዞን ስምምነት ሲሆን ሀገራት በመሬት ብቻ ሳይሆን በሚያዋስኑት ባህር ላይ እስከተወሰነ ርቀት ሉዓላዊ ግዛታቸው እንደሆነ በተጨማሪም በዚህ የባህር ክፍል እስከነጠረፉ እና እና እስከ ባህር ወለሉ የሀገራቱ ሉዓላዊ ግዛት እንደሆነ ይደነግጋል ነገር ግን የዚህ ስምምነት አንቀጽ 14 እነዚህ ሀገራት ሉዓላዊ ግዛታቸው ቢሆንም በዚህ ባህር የሚያልፉ መርከቦችንና ማንኛውም መጥፎ ዓላማ የሌላቸው ወይም ለሀገራቱ ሰላምና ደህንነት ስጋት የማይሆኑ ጉዞዎችን መከልከል እንደማይችሉ ይወስናል ስምምነቱ ይህ የሀገራቱ ሉዓላዊ ባህር ከጠረፍ ምን ያህል ርቀት እንዳለው የማይገልጽ ቢሆንም የስምምነቱ አንቀጽ 24 በሉዓላዊ ባህር አጎራባች በሆነው ዞን ላይ እስከ 12 ማይሎች ወይም 19 ኪሎ ሜትር ድረስ ገብተው ጥበቃና ቁጥጥር እንዲያደርጉ መብት ይሰጣል ሌላኛው ስምምነት ጥልቀት ስለሌላቸው አህጉራዊ የባህር ዳርቻዎች የሚመለከት ሲሆን በ1958 ተፈርሞ በ1964 ተግባር ላይ የዋለ ነው ለሀገራት ከሉዓላዊ ባህር ወዲያ ባሉ ሰፋፊ የባሕርና የውቅያኖስ ክፍሎች ልዩ የተፈጥሮ ሀብት ተጠቃሚነት መብትንም የሚሰጥ ስምምነት ነው የአሜሪካው ፕሬዚዳንት ሃሪ ቱርማን በ1945 እንደ አውሮፓውያን አጣጠር በአትላንቲክና በፓሲፊክ ውቅያኖሶች ላይ ባሉ ጥልቀት የሌላቸው አሜሪካን የሚያዋስኑ የባህር ክፍሎች አሜሪካ የተፈጥሮ ሀብት የመጠቀም ልዩ መብት አላት ብለው ማወጃቸው የዚህ ስምምነት መነሻ መሆኑ ይጠቀሳል ከአንደኛ የዓለም ጦርነት ጀምሮ በዘይት ሞተር የሚሰሩ ታንክና የጦር አውሮፕላን የመሳሰሉ የጦር መሳሪያዎች ውጊያ ላይ እየዋሉ በነበረበት ወቅትም የአሜሪካው ፕሬዚዳንት ቱርማን በባህር ዳርቻው ያለው ጠረፍ ብቻ ሳይሆን የአትላንቲክና የፓሲፊክ ውቅያኖሶች ሰፊ ይዞታና በውስጣቸው ያለው የተፈጥሮ ሀብት የአሜሪካ እንደሆነ ማወጃቸውን ተከትሎ ሌሎች ሀገራትም በዓለም አቀፍ የባህር ክፍሎች ላይ በሚገኙ የተፈጥሮ ሀብቶች ልዩ የመብት ጥያቄዎችን ማንሳት ቀጥለዋል ይህ ማዕቀፍ የሀብት መጠቀም መብት እንጂ በውሃ ላይ የሚደረጉ እንቅስቃሴዎችን እንዲያወቁ አሁንም መብት አይሰጥም ሶስተኛው ስምምነት የዓለም አቀፍ ባህሮች ስምምነት ሲሆን ከሀገራት ሉዓላዊ የውሃ ክፍል ወሰን ውጭ ያለውን ባህርና ውቅያኖስ ዓለም አቀፍ ባህር እንደሆነ እንዲሁም ለማንኛውም ሀገር ክፍትና ነፃ መሆናቸውን ይደነግጋል ሁሉም ሀገራት በኩል መርከቦቻቸውን በነጻነት ማንቀሳቀስ አሳ ማጥመድ የመገናኛ ገመዶችን መዘርጋት የአየር በረራ ማድረግና ሌሎችን መብቶች አሏቸው በተጨማሪም የዚህ ስምምነት አንቀጽ የባህር በር የሌላቸው ሀገራት በሌሎች ሀገራት ሉዓላዊ ግዛት አድርገው ወደ ዓለም አቀፍ ባህር መተላለፊያ እንዲያገኙ መብት የሚሰጥ ሲሆን ይህ መብትም ፍጹም አይደለም ይሁን እንጂ የባህር በር የሌላቸው ሀገራትና ለመተላለፊያነት የሚውሉት ሀገራት መካከል በሚደረግ የጋራ ስምምነት የሚመራ እንጂ ሌላኛው ስምምነት በአሳ ማጥመድና በዓለም አቀፍ ባህሮች ስለሚገኙ የተፈጥሮ ሀብቶች ጥበቃ ላይ ያተኮረ ሲሆን በዓለም አቀፍ ባህር የሚገኙ ህይወታውያን ፍጡራን ማለትም እንስሳትና እጽዋትን ለመጠበቅና በአግባቡ ለመጠቀም ያለመም ነው በ1965 እንደ አውሮፓውያን አቆጣጠር በተባበሩት መንግስታት አባል ሀገራት መካከል የተፈረመው ስምምነት የባህር በር የሌላቸው ሀገራት በሌሎች ሀገራት ሉዓላዊ መሬት ላይ የንግድ ሸቀጦችንና እቃዎችን ወደ ባህር ወደቦችና ከውጭ ባህር ወደቦች ወደ ሀገር ውስጥ እንዲያጓጉዙም መብት ይሰጣል ይህ ስምምነት የባህር በር የሌላቸው ሀገራት ንግድና ኢኮኖሚያቸው እንዲያድግ ሸቀጦቻቸውን ማጓጓዝ እንዲችሉ እንዲሁም በዓለም አቀፍ ባህር ላይ በነፃ የመጓጓዝ መብታቸው ልክ የባህር በር እንዳላቸው ሀገራት እንዲከበር በቅድሚያ ወደ ባህር ነፃ መዳረሻ ሊኖራቸው ይገባል ከሚል የመነጨ ነው ይሁን እንጂ ይህኛው መብትም ያልተገደበ አይደለም ህጉ ሀገራት በሰላምና ደህንነታቸው ላይ አደጋ ሲገጥማቸው ወይም ህልውናቸው አደጋ ላይ የሚጥል ሁነት ሲገጥማቸው በሉዓላዊ ግዛታቸው አድርጎ ወደ ዓለም አቀፍ ባህር የሚያልፍን ጉዞ ሊከለክሉ ይችላሉ እንደ አውሮፓውያን አቆጣጠር በ1982 የተባበሩት መንግስታት የባህር ህግ ስምምነትም ተፈርሟል ይህም በ1958 የተፈረመውን የተባበሩት መንግስታት አራት የባህር ህግ ስምምነቶች የተካ ከዚህ በፊት የነበሩት ህጎችን ልምዶችና መርሆችን ያጠቃለለ ሁሉን አቀፍ ስምምነት ሆኗል ይህ በ1982 በጃማይካ የተደመደመው ስምምነት ከዛ በፊት የነበሩ ዓለም አቀፍ ህጎችና መርሆችን ያጠቃለልና የተካ በመሆኑ አለም አቀፍ ህግ ተደርጎም ይቆጠራል ስምምነቱ በ1982 ተፈርሞ ከ1994 እንደ አውሮፓውያን አቆጣጠር ጀምሮ ተግባር ላይ ውሏል ሆኖም ግን አሜሪካ ኤርትራና ቱርክን ጨምሮ በርካታ አገሮች የተባበሩት መንግስታት የባህር ህግ ስምምነትን አላጸደቁም አሜሪካ ሉዓላዊነቴንና የራሴን ብሔራዊ ጥቅም ለማስከበር የምወስዳቸውን እርምጃዎችና ነፃነቴን ሊገድብብኝ ይችላል የሚል ምክንያትን ላለማጽደቋ ሰጥታለች ኢትዮጵያ በ1982 እንደ አውሮፓውያን አቆጣጠር የወጣውን የተባበሩት መንግስታት የባህር ህግ ስምምነት የፈረመች ቢሆንም ስምምነቱን በህዝብ ተወካዮች ምክር ቤቷ በኩል እስካሁን አላጸደቀችም በዚህ የተባበሩት መንግስታት የባህር ህግ ስምምነት ከባህር ዳርቻ እስከ 22 ኪሎ ሜትር ርቀት ያለው የባህር ክፍል የአዋሳኝ ሀገራቱ ሉዓላዊ ግዛት እንደሆነና ልክ እንደ ማንኛውም የሀገራት የመሬት ሉዓላዊ ግዛት እንደሚቆጠር ይደነግጋል አሁንም ጎጂ ዓላማ ከሌላቸው በስተቀር በዓለም አቀፍ የባህር ክፍሎች ላይ በነፃነት የመጓጓዝ መብት ግን የተጠበቀ ነው ከግዛት ባህር ወይም ከ22 ኪሎ ሜትር በኋላ ያለውን ክፍል አዋሳኝ ዞን ተብሎ የሚጠራ ሲሆን በዚህ ቦታ ላይ ሉዓላዊነት ባይኖራቸውም በዚህ አካባቢ የሚኖርን እንቅስቃሴ ወይም ህገወጥ ስደተኞች ጉዞና ኮንትሮባንድ የመሳሰሉ ህገወጥ ተግባራትን የመቆጣጠርና እርምጃ የመውሰድ መብት አላቸው ይህ አዋሳኝ ዞን ከባህር ዳርቻ እስከ 44 ኪሎ ሜትር ስፋት ያለው ነው ይኸው የተመድ ስምምነት የባህር ጠረፍ ያላቸው ሀገራት ከባህር ዳርቻ እስከ 37 ኪሎ ስፋት ባለው የባህር ወይም የውቅያኖስ ክፍል ላይ ያለውን የተፈጥሮ ሀብት የመጠቀምም ልዩ መብት ይሰጣል ይህ ዞን ልዩ የኢኮኖሚ ዞን በመባል የሚታወቅ ሲሆን በውስጡ ያለውን የአሳ የማዕድናት የነዳጅና የመሳሰሉ የተፈጥሮ ሀብቶች በአካባቢው ያሉ አዋሳኝ ሀገራት በብቸኝነት ይጠቀሙታል የተባበሩት መንግስታት የባህር ሕግና የኢትዮጵያን መብት ስንመለከት ስምምነቱ ኢትዮጵያ በጎረቤት ሀገራት በኩል እቃዎች እንድታስገባና እንድትልክ መብት የሚሰጥ ነው ነገር ግን የባህር በር የሌላቸው ሀገራት እቃዎቻቸውን ከባህርና ወደ ባህር ሲያጓጉዙ የመተላለፊያ ሀገራቱ ሉዓላዊነትና ጥቅም መጠበቅ እንዳለባቸውም ያስቀምጣል የዓለም አቀፍ ባህር ላይ የጉዞ ነፃነት መብትም የኢትዮጵያን መብት በመንቀሳቀስ ረገድ የሚያስጠብቅ ነው የባህር በር የሌላቸው ሀገራት የባህር በር ባላቸው ጎረቤት ሀገራት ልዩ የኢኮኖሚ ዞን ላይ እንደ አሳ የመሳሰሉ ህያዋን የተፈጥሮ ሀብቶችን እንዲጠቀሙ መብት የሚሰጥ ሲሆን ህይወት የሌላቸውን ነዳጅና ማዕድናት የመሳሰሉ የተፈጥሮ ሀብቶች ግን የሚከለክል ነው የዚህ መብት ተጠቃሚ ለመሆን ከባህር ጠረፍ ጀምሮ እስከ 370 ኪሎ ሜትር ርቀት ባለው የባህር ክፍል የባህር በር ላላቸው ሀገራት በብቸኝነት የተሰጠ በመሆኑ እንደ ኢትዮጵያ ያሉ የባህር በር የሌላቸው ሀገራት በዚህ አካባቢ ላይ አሳ ለማጥመድ የባህር በር ያላቸው ሀገራትን ፈቃድና ስምምነት ያስፈልጋቸዋል አሁንም ይኸው የተባበሩት መንግስታት የባህር ህግ ስምምነት አንቀጽ 125 እና 127 የባህር በር የሌላቸው ሀገሮች የመተላለፊያ ሀገራቱን ሉዓላዊነትና ጥቅም ሳይጋፉ ወደ ባህር ለመድረስና ወደ ውጭ የሚላኩ ምርቶችን ለማጓጓዝ በማናቸውም የትራንስፖርት አማራጭ በመጠቀምና አላግባብ ክፍያ ሳይጠየቁ በሌሎች ሀገራት ግዛት ውስጥ የማለፍ መብት አላቸው ይላል ነገር ግን እንደ ኢትዮጵያ ያሉ የባህር በር የሌላቸው ሀገራት የሌሎች ሀገራት የባህር ዳርቻ ወይም ሉዓላዊ ግዛትን እንዲወስዱ ወይም ባለቤት እንዲሆኑ መብት አይሰጣቸውም ህጉ ሀገራት ዕቃዎቻቸውን ሲያጓጉዙ ወደ ባህር የመተላለፊያ ሀገራት ሉዓላዊነት ብሔራዊ ጥቅም መጠበቅ እንዳለባቸው ያስቀምጣል ይህ ሳይሆን ሲቀር ግን ስምምነቱ የመተላለፊያ ሀገራት ሉዓላዊነታቸውና ጥቅማቸውን ለመጠበቅ አስፈላጊ እርምጃ የመውሰድ መብት ይሰጣቸዋል ይህ ዓለም አቀፍ የባህር ሕግ ከተጣሰባቸው ክስተቶች መካከል ቱርኪየና አዘርባጃን በአርሜንያ ላይ የጣሉት ገደብ ይጠቀሳል በአሁኑ ሰዓት በአዘርባጃን ናጎርኖ ካራባ በተባለው አርሜንያውያን የሚኖሩበት ግዛት የይገባኛል ጥያቄ አርሜንያና ከአዘርባጃን ከ30 ዓመታት በላይ ግጭት ውስጥ ናቸው አርሜኒያ ነጻነቷን ከሶቪየት ኅብረት እንደ አውሮፓውያን አቆጣጠር በ1991 ካገኘች ጀምሮ እስካሁን በቱርኬና በአዘርባጃን በኩል የነበረውን የባህር በር መተላለፊያ መንገድ ተዘግቶባታል ከዚህ በተጨማሪም ኔፓል በህንድ መሬት በኩል ዕቃዎችን ወደ ባህር ማጓጓዝ እንዳትችል የተዘጋበት አጋጣሚም ይህንን ሕግ የጣሰ ነበር ውድ ተመልካቾቻችን ወቅታዊውን የኢትዮጵያ የባህር በር ጥያቄና ፍላጎት ከዓለም አቀፍ ህጎች አንጻር የተመለከትንበት ዝግጅት የስካሁኑን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን መልካም ጊዜ